ጤና ይስጥልን ስማገኘው እንደምን አለ? ሰላም ነኝ። እንዴት ናችሁ? ሰላም ነው አለን ይመስገን። እንኳን አተረፈ ብያለሁ በቅድሚያ። አሜን አሜን። ቴንክ ዩ። እስቲ ምንድነው የተፈጠረው ነገር? ወደ መስቀል ፍላወር አንድ ሰለሞን ኃይለ ማርያም የሚባል ጓደኛ ያለና ሚክሲንግ ምናምን ይሰራልን ብዙ ስራዎችን እሱ ጋር ስራ ለመስራት እጄ ዛም ሽቼ እየተመለስኩ ወደ ቦሌ ከመስቀል ፍላወር ወደ ቦሌ እየተመለስኩ ነበር። የመኪና ላይ ዝርፊያ ነው እና ከኖርማል ከስቱዲዮ ወጥቼ መስመሩን ይዤ ወደ ደንበል በሚወስደው መንገድ እየመጣው አንድ ዶልፊን መኪና እየተከተለ መንገድ እየዘጋ ይሰድበኝ ነበርና እየነዳህ ነበር አንተ? እኔማ መኪና ይዤ እየነዳው ነበር። እሺ። ብዙ ጊዜ ያው እዛ አካባቢ የተለያዩ ጭፈራ ቤቶችም እንደዚህ የመጠጥ መሸታ ቤቶች ስላሉ ያው ብዙ እንግዳ አይደለም እንደዚህ የጠጣ ሰው ምናምን እንደዚህ አይነት ነገር ያጋጠማል ብዬ ብዙም ትኩረት አልሰጠውም ለጉዳዩ። ከዛ ደጋግሞ ሁለቴም ሶስቴም እንደዛ መንገድ እየዘጋ ሲሳደብ አጋጣሚ ከኔ ጋር የነበሩ ጓደኞች ነበሩና ይሄ ነገር ወደ ሌላ ነገር እየሄደ ነው እነኚህ ሊዘርፉን ነው አይነት ነገር አሉና ከዛ ስናያቸው ነገሩ እንትን እያሉ መጡ። መንገድ ዘግተው ሊያስቆሙን አይነት ነገር ግጭት ሊፈጥሩ ማለት ነው። ከዛ በቃ አጋጣሚ ከኋላ የነበረው ጓደኛዬ እንዳትቆም በቃ ይሄ እንደዚህ ያርጎ እየዘረፉ ስለሆነ ቀጥታ አትቆም ንዳ ሲለኝ ነድቼ አደባባዩን ከመስቀል ፍላወር ወደ ደንበል ያለውን አደባባይ ጋዜቦን አለፍ ብሎ ያለውን አደባባይ እንዳለፍ በስፖኪው ሳያቸው በጣም በፍጥነት እየተከተሉኝ ነው። እኔም ከነሱ ለማምለጥ በፍጥነት እየነዳው ነበር። ከዛ ፊት ለፊቴ ፌደራል ፖሊስ አባላት ቆመዋል እና ቀጥታ ወደ እነሱ ሄጄ ወደ ዳር ወጣውና ከኋላ አንድ መኪና እንደዚህ እያደረገኝ ነው እየተከተለኝ ነው እየተሳደበኝ ነው እና ሊዘርፉን ነው መሰለኝ ብዬ እየነገርኳቸው ቀጥታ መጣና ያቆምኩት ለእነሱ ከእነሱ ጋር ለመጨቃጨቅ አይነት ነገር መስሏቸው ነው መሰለኝ። ፌደራል እንዳለም ያዩ አይመስለኝም። ቀጥታ መጥቶ ገጭቶ ነው የቆመው እኔን ዘግቶኝ ከፊት ለፊት ማለት ነው። እና አጋጣሚ ፌደራሎች ሁለት በዛ በኩል ነበሩ። በቃ ለጥቂት ነው የሳታቸው። ከዛ እነሱም ደነገጡ። ምንድን ነው ምናምን ሲባል እንዲያቆም ቢጠይቁትም ምንም ሊያቆም አልቻለም። ከእነሱ ጋርም አንድ ሁለት ማለት ሲጀመር ከዛ በቃ እነሱ መሳሪያ ምናምን ይዞ ነበር እና ማቀባበል እንትን ሲሉ እነሱም ላይም ነርቶ አመለጠ ማለት። ከዛ እነሱም በቃ ይሄ ነገር ሌላ ወንጀለኛ ናቸው ማለት ነው ብለው ተከተላቸው ብናም ብለው ሁለት ፌዴራል በእኔ መኪና አስገባውኝ። ከኋላ ሌላ መኪና አስቁሞ ደግሞ ሁለት ፌዴራል ተከተልናቸው እና ቀጥታ እንደሄዱ ከደንበል ወደ ቦሌ የሚወስደውን መንገድ ይዘው ዞሩ ማለት ነው። ከዛ በፍጥነት እየተከታተልን ነበር። ከሆነ ሰዓት በኋላ ጠፉብን መኪናው። ከዛ ፍሬንድሺፕ ያለው መንገድ መተን ስናጣቸው በቃ አምልጠው ነው በሌላ መንገድ ሄደው ነው ማለት ነው ብለን ዞረን ስንመለስ አጋጣሚ እነኛ እንደዛ ሲከታተሉን የነበሩ መኪና ተገልብጠው መንገድ ላይ ያገኘናቸው ማለት ነው። እና ሰዎቹ ጠጥተውም ነበር። ቦታው ላይ ስንደርስ በቃ መኪናውም ከባድ አደጋ ነው የደረሰበት። ሲጠቃለል ከከባድ የመኪና አደጋም ከዝርፊያም ጭምር ነው እንግዲህ የተረፍከው ማለት ይቻላል። ምክንያቱም ቢሳካላቸው እናንተንም ለመዝረፍ ጭምር ነበር አይደለ? እና ደግሞ በሚኖረው ፍጥነትም አደጋም ሊደርስ እኮ ይችል ነበር። እናንተም ለማምለጥ ፈጥናችሁ የነዳችሁ ስለነበረ በጣም በጣም ያ አጋጣሚ ሆኖ እኔም ቁልቁለት ላይ አልነበርኩም። ገና ደንበል ስላልደረስኩ የተረጋጋ ቦታ ስለነበር ያ የፌደራል ፖሊስ አባላትንም አይቼ ዳር ያስኩኝ እንጂ አሁን በዛ በመጣንበት ስፒድ ወደ ቦሌ ቁልቁለትም ቢሆን ጨረፍ እንኳን ቢያደርጉን የምንተርፍበት አይነት አጋጣሚ አልነበረም። ከባድ ነበር። እነሱም የሚነዱት ስፒድ በጣም ከባድ ነበር እና ዞሮ ዞሮ በዛም ምክንያት ይመስለኛል መቆጣጠር አልቻሉም። ምክንያቱም አምልጠውም እየነዱ ስለነበር የቁልቁለቱ ላይ መኪናውን መቆጣጠር አልቻሉም እና መኪናው ተገልብጦ ፊቱም ወደኋላ ዞሮ አራት እግር ወደ ላይ ገልብጦ ተገልብጦ ያገኘ ነው። በጣም አስጠቃቂ የመኪና አደጋ ነበር። ከከባድ መኪና አደጋም ከዝርፊያም ጭምር ነው የተረፍከው። አጋጣሚውን ደግሞ አንተ አጠራ አድርገህም ነግረህናል እና እንኳን አተረፈ። መልካም ጊዜ ይሁንልህ። አመሰግናለሁ። መልካም ጊዜ።